ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ የምንሰራው የነጭ ሽንኩርት መኮረኒን ማለት ነው። በጣም ቀላል፣ ፈጣን፣ በጾም ሰዓትም አማራጭ የሆነ ነው የምንሰራው ማለት ነው። አሁን ወደ አሰራሩ። በመጀመሪያ ፓስታ ለመቀቀል ውሃ ጥጃለሁኝ። ውሃ ይፈልቶልኛል። ያው እንደምታውቁት ፓስታ ትንሽ ጊዜ ይፈጫል። ሶርሱ ግን ያው በነጭ ሽንኩርት ብቻ ስለምንሰራው ብዙ ጊዜ ስለማይፈጅ ፓስታዬን እቀቅላለሁ ማለት ነው። እና ወደ ጎን አድርጌ ሶርሴን ከዛ እቀጥላለሁ መስራት ማለት ነው። ትንሽ ጨው አድርጌበታለሁ። ይሄኛውን ፓስታ እቀቅላለሁ ማለት ነው። ፓስታዬን በጎን አድርጌ ነጭ ሽንኩርቴን እንደዚህ እንትን እላለሁ ማለት ነው። እየደቀቀ አረግበታለሁ ማለት ነው። ይሄኛው ምንድን ነው የሚባለው? መጨፍለቂያ ነው። የነጭ ሽንኩርት መጨፍለቂያ በጣም አሪፍ ነው። እኔ ወድጄዋለሁኝ ከመፍጨትም። ይሄ በጣም ፍሬሹም ነው የምንጠቀመው፣ ወዲያ ወዲያውም ስለምንፈጨው በጣም አሪፍ ነው። እንትን ካላችሁ ተጠቀሙት ብዬ እመክራችኋለሁኝ። አሁን እንደዚህ ነጭ ሽንኩርቴን በዛ አድርጌ እጠብሰዋለሁ ማለት ነው። ትንሽዬ ዘይት አድርጌ እኔ በደንብ ብራውን እስከሚሆን ነው መጠብሰው ማለት ነው። ቆንጆ ጣዕም እንዲኖረው ማለት ነው። በነጩ ቆንጆ የሆነ ሶርስ እንሰራለን ማለት ነው። እንደምታዩት እንደዚህ ነጭ ሽንኩርቴን ቆንጆ አድርጌ እያቁላለሁ ነው ያለሁት። ቆንጆ ሆኖልኛል። ነጭ ሽንኩርቱ ደግሞ በዛ ሲል ጣዕሙንም በጣም እንዲያምርና እንዲጣፍጥ ያደርገዋል ማለት ነው። አሁን እንደምታዩት እንደዚህ ብራውን ሆኖልኛል። አሁን የምፈልገውና ያዘጋጀሁትን አትክልት ጨምራለሁ ማለት ነው። ያዘጋጀሁት እኔ ቢጫ የፈረንጅ ቃሪያና ቀዩን የፈረንጅ ቃሪያ ነው። እሱን ቀጠን ቀጠን አድርጌ ከትፌዋለሁ በረጅሙ ማለት ነው። ብዙም እሳትም አያስፈልገውም፣ ጊዜም ብዙም አይፈጭም። እና ይሄንን ትንሽ አቁላለዋለሁ ማለት ነው። ከዚያ ይሄንን ትንሽ ካቁላለሁ በኋላ ያዘጋጀሁት የጥቅል ጎመን አለ፣ እሱንም እንደዚሁ አደርግበታለሁ ካለ ማለት ነው። አብሬ ትንሽ ከሽንኩርቱ ጋራ ከነጭ ሽንኩርቱ ጋር ማለት ነው ጠበስ ጠበስ አደርገዋለሁኝ፣ ቆንጆ ጣዕም እንዲኖረው ማለት ነው። ከዛ ተመልሼ እመጣለሁ። እንደምታዩት ይሄንን አሁን በሙሉ አዳርሻዋለሁ ማለት ነው። አትክልቱን ትንሽ አብሮ ጠበስ ጠበስ አድርገዋለሁኝ። ጀስት የነጭ ሽንኩርቱን ጣዕም ብቻ እንዲይዝ ነው ፈለግኩት። ከዛ ትንሽ ከደን አደርገውና ከደን አድርጌ አሁንም እንደዚሁ ትንሽ አዋህደዋለሁኝ። ከዛም በኋላ ጣይን ውሃ ትንሽ አደርግበታለሁ ማለት ነው። ትንሽዬ ላላ እንዲል ማለት ነው እንጂ ሌላ እንደዚህ አደርግበታለሁኝ። ትንሽ ላላ ካለ ይበቃዋል። አሁን ይሄንንም ትንሽ እንዲዋሃድ አደርግና ከዛ ጨውን አስማምቼ አሁን የምፈልገውን ያክል አብሬ መለወስ ነው ማለት ነው። ሌላ ምንም ትልቅ ነገር አይደለም። ትንሽ ቁንዶ በርበሬ አደርጋለሁ፣ ጨው አደርጋለሁኝ። ሌላ ምንም የምጨምረው ቅመም የለኝም። እንደዚህ በደንብ እለውሰውና እንደምታዩት እንደዚህ ቆንጆ ሆኗል። የሚያምር ጤናማ ፓስታውን ብዙን ሳላበዛ አትክልቱን በዛ አድርጌ አማራጭ እንዲሆን ለጾም ይህን መጠቀም እንችላለን ማለት ነው። ፓስታውም የጾም ነው። እንደዚህ እንደምታዩት በጣም ቆንጆ ሆኖ በስሎልኛል። አሁን ትወዱታላችሁ ብዬ ገምታለሁኝ። በጣም ጣዕሙ በጣም ሽታው ቆንጆ ነው፣ የነጭ ሽንኩርቱ ማለት ነው። ሞክሩት። አንዳንዴ ሁሉ ጊዜ ቀይ ሶርስ ብቻ ከመብላት እንደ አማራጭ ይሆናል ማለት ነው። አሁን ፓስታዬን አጠብቄያለሁ። የምፈልገውን ያክል ፓስታ አድርጌ በደንብ አድርጌ አዋህደዋለሁ ማለት ነው።
ለዚህ አሁን ላዘጋጀው ታክልት ያክል ይሄኛው ይበቃኛል። እኔ አንድ ላይ ልውስ አረጋዋለሁ ማለት ነው። የነጭ ሽንኩርቱን ጣዕም ወደ ፓስታውም እንዲሄድ ያደርጋል ማለት ነው። እኔ በጣም ወድጄዋለሁኝ። ተወድቷላችሁ ብዬ ገምታለሁኝ። ከላይ ትንሽ የቃሪያ አረግበታለሁኝ። ቃሪያው ብዙም እንዲበስል ስላልፈለግኩኝ ነው። የሚያቃጥል ቃሪያ ነው ትንሽ። እሱንም ትንሽ አብሬ አድርገዋለሁ ማለት ነው፣ ትንሽ ጣዕሙን እንዲወስድልኝ። ከዛ ጨረስን። ደረሰ ምሳችን ወይም ለራት የሚሆን ማለት ነው። እንደዚህ የሚያምር ቆንጆ አማራጭ የሚሆን ለጾም አዘጋጅቻለሁ ማለት ነው። ትወዱታላችሁ ብዬ ገምታለሁኝ። ከወደዳችሁት ላይክ፣ ሼር ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።